አዳዲስ ነገሮች ከህይወታቸው እንዲፈነዳ እግዚአብሔር መንፈስ ቅዱስ ሆይ ይሄን እንድታደርግ ለምንሃለሁ። በመንፈስ ኃይል እንድትነካ፣ በመንፈስ ኃይል እንድታጥረቀልኝ። ሃሌሉያ ሃሌሉያ ሃሌሉያ። ያልተሰማ ያልተለመደ አዲስ እንግዳ የመንፈስ ቅዱስ አሰራር እሰይ እሰይ። የመንፈስ ቅዱስ አሰራር በሕዝብ ላይ እንዲመጣ እንዲከፈት እጸልያለሁ። ሃሌሉያ ሃሌሉያ። የሚያድን መንፈስ ቢታደግ መንፈስ ቢቀርባ መንፈስ አዲስ ዘመን የሚያመጣ ንጋት የሚያመጣ ከፍታ የሚያመጣ ብርሃን የሚያመጣ የእግዚአብሔር መንፈስ እሰይ። የኔ ጌታ እንዲሁ ስለሚሆን በቃሌ የተነሳ ስለ ይባረ በኢየሱስ ስም አሜን። ዳዊት እጅ ብለን መጀመር ነው ላይ ምንድነው ትንሽ ወደ ላይ ድርበላ ወደ ፊት ድርበላ ልበላችሁ። በዳዊት ቤት ላይ ብለን ሲጀምር ሳካፈል በዚህ በሁለት ቀን ምንድነው ዳዊት ውስጥ እግዚአብሔር ያስቀመጠው ነገር አለ ብለን ነበር። ምንድነው አለ እሱ ገዥነት ስልጣን ስልጣን ገዥነት ስልጣን የፖለቲካ መሪነት ልንለው እንችላለን። የፖለቲካ መሪ ትከረው እግዚአብሔር ዳዊትን ሲጠራው ለመሪነት ነው የጠራው። ውስጡ ማን ያስቀመጠበት ይሄ መሪነት እግዚአብሔር ምን አርግ ብሎ ግዛ ምራ አስተዳድር ብሎ እግዚአብሔር ጨመረበት። እሱ ስንነሳ እግዚአብሔር በሰው ውስጥ ታሌንት ወይንም አቅም ወይንም ሰውየው በምድር ላይ ሊሆን የሚገባውን ነገር ከቶ ነው ወይ የሚፈጥረው ነው አይደለም? አዎ። ዳዊት ውስጥ እግዚአብሔር ገዥነት የሚባል ነገር ነው የከተተው። ዳዊት ውስጥ ከቶ ሌላ ሰው ውስጥ ካልከተተ መሬት ላይ ያለው ህዝብ ሁሉ ቀፎ ነው ማለት ነው። ወይንም እግዚአብሔር ያዳናል ማለት ነው። ስለዚህ ዳዊት ውስጥ ያስቀመጠው ገዥነት ያንን ካስቀመጠበት በኋላ ዳዊትን እግዚአብሔር መግፋት የጀመረው ወዴት አቅጣጫ ነው? ውስጡ በእግዚአብሔር የተቀመጠው ነገር ውጤታማ ወደሚሆንበት አቅጣጫ እግዚአብሔር መግፋት ጀመረ። በነዚህ ሁለት ቀን እየተናገርን ያለው በዚህ ዙሪያ ላይ እግዚአብሔር በሰው ውስጥ ያስቀምጣል፣ ባስቀመጠው አቅጣጫ ደግሞ ሰውየው መግፋት ይጀምራል። ራሱ እግዚአብሔር መግፋት ይጀምራል። አሜን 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 አሜን። ቤተክርስቲያን ውስጥ መታወቅ ያለበት አንኳር ትምህርት፣ መሰረታዊ ትምህርት፣ የበረከት መነሻ ይሄ ነው። ዳዊትን እግዚአብሔር ይህን ካደረገለት በኋላ ወዴት እንዲሄድ ነው ያደረገዋል? በቀደም ይህን ችሎታ ከሰጠው በኋላ ይህን ቅባት ከሰጠው ካስቀመጠበት በኋላ ወዴት ነው የሰደደው? ወደ በክተራ ነበረ ኑሮ፣ አሁን ግን ወደ ደስቲኒ ወዴት ሰደደው? ወደ ችግር። ውስጡ ያለው ቅባት ሀይ ወደ ምን እንዲሄድ ያደረገለት? ወደ ችግር። ምንድን ነው ችግሩ? ጎልያድ ወደሚባል የጎረቤት ችግር ነው። አይሰማም። ስለ ሀገርኛ ምን አገባል? ሃሌሉያ ፕሬዝ ጋድ። እኔ አገባኝ ስለ ሀገር፣ ሀገሬ በሰማይ ነው። ሀገር በሰማይ ከሆነ አሜሪካ ለምን መጣ? እዛው መስዋዕት ነበር። እዚህ መጥተው ደስ የሚሉ ሰዎች አሉ። ሀገራችን አዎ በሰማይ ነው። አገራችን በሰማይ ነው። እንግዳነን በዚህ ምድር ላይ እውነት ውሸት መጽሐፍ ቅዱስ ላይ ነው። እግዚአብሔር አገራችን በሰማይ ነው ሲል እውነት ነው። እዚህ ምድር ላይ እንግዳናችሁ ሲል እውነት ነው። እንግዳ ማለት ምንድን ነው? ከዘላለም ዓመታት ላይ ከዘላለም ዘላለም ላይ ቆንጥሮ እግዚአብሔር 100 ዓመት 90 ዓመት 80 ዓመት ሰጠን። ከዘላለም ላይ ተቆንጥሮ 90 ዓመት። እኔ አሁን ለዴንቨር 4 ቀን ነው የምቆየው። ምንድን ነኝ? አልበላም አልጠጣም ብዬ ሳመኝታ ክፍል ገብቼ ቁጭ ብላ እንግዳ ነኝ ጋሴ ሲመጣ እንግዳ ነኝ አልወጣም ደህና ውጣ እንግዳ ነኝ አልወጣም ሃሌሉያ ወይዬ ብላ አልወጣም ምነው እንግዳ ነኝ አልወጣም ኧረ ና ብላ እንግዳ ነኝ አልበላ ምን ሆናለሁ የኛ እኮ ችግር እንግዳ ነኝ ብለን ጥብስ እንዳፍናል እንግዳ ነኝ
አገር ለቀ በሱዳን አርገ በኬንያ አርገ አሜሪካ ተመጣለ። ስልሳ እንደቀረው ሰው እንኳን አታስብ። በቃ ስለአለም ወቀጥ ላይ ነው ያው ወገብህን ያመመ እንትን ክን ያመመ ለዚያው እቃ የመለስክ ያቀመስክ ያላችሁ ናቸው አብዛኛዎቹ። ሰላም ነው። እሺ እና እግዚአብሔር እንግዶች ናችሁ ሲል መሬትን አትስሙ፣ አትጠብቁ፣ አትንከባከቡ ማለት አይደለም። በ80 አመትህ ውጤታማ ሆነ መሄድ አለብን። አንዳንዱ ለዘላለም ማሪ ዝፍዝፍ ብሎ በቃም ቆሎ ነው ይሰማል። ለዘላለም በቃ ወሬ ሁሉ ለዘላለም ተጋምሷል ትሄዳላችሁ። ምን ላረጋችሁ ይችላል? በቃ ሀጂ ነው በቆሎ ኔ መጨረሻ ነኝ እና ትሄዳላችሁ። ያ ስለዚህ እግዚአብሔር ዳዊትን ያለ ነው ወደ ግቡ ውስጥ ያለውን ነገር እንዲያደርግ ወደዛ ይደፋ። የታ መጣው ጎልያድ እንዲባል ችግር ጎልያድ ያደረው ችግር ነው። ጎልያድ የህዝብ ችግር ነው። ጎልያድ የቤተ መቅደስ ችግር ነው። ምን አገባኝ እንዴ? ያገር ችግር ነው ያገባኝ። ሃሌሉያ ደግሞ የሚገርመው ቆኝ ሃሌሉያ ሃሌሉያ እና ያገባኝ። አንዳንዱ ባፉ ይናገራል፣ አንዳንዱ በላይፉ አያገባኝም። እግዚአብሔር ሰውን የሰራው አንተን የሰራው ለህዝብ ሰውነትን ህይወትን እንድትቆርስ ነው። አሜን። ህይወትን ለህዝብ መቁረስ ካልበለዚያ ሆዳም ነው የምትሆን። አብላኝ የምትል ሰውዬ ፍርቶቹ እግዚአብሔር ህይወታችንን የሚጠቀመው ህዝብ ስናረግዝ ነው እንጂ ፎቅ ቤት አርግዘ እድሜ ልክ ይሄን ፎቅ ቤት ስለ ክብ ቤት ስለ እግዚአብሔር ተሰማይ ኦዳ ነው። ህሊና ራሱ እንደሱ ይላል። ህይወታችንን ዳዊትን ህይወቱ ለህዝብ ሰው መንፈስ ቅዱስ ሲሞላ ለህዝብ ያስባል አያስብም? የእኛ እኮ ችግራችን መንፈስ ቅዱስ ተሞልተን የካራታችን መብዛት። ሀሌሉያ ዱ ፕሬዝ ጋ ዱ መንፈስ ቅዱስ ከኔ ጋር ነው። ስብሰባ እንኳን አንችል ስብሰባ እንችል ቁጭ ብሎ መነጋገር አንደኛ ዘጠነኛ ስምንተኛ ብለን ረብሻ። ምን ማለት ነው ይሄ? ጤነኝነት ነው። ሌሎቹ እንኳን ተረጋግተው ቁጭ ብሎ ያወራሉ፣ ወሬ እንኳን አንችል ቁጭ ብሎ አንደኛ ዘጠነኛ አጀንዳ ይሄ በዚህ ያስኬድናል፣ መጽሐፍ ቅዱሳዊ ነው፣ ማስተዳደራዊ ነው፣ ይሄ በዚህ ንችል በዚህ አንችል፣ ይሄ ከዚህ ነው የመጣው ማለት አንችልም። ስለዚህ አሁን በዳዊት ህይወት ውስጥ የተነሳው ምንድን ነው? ይህንን ሀገራዊ ችግር እምፈታው መንፈስ ቅዱስ የወረደብኝ እኔ ነኝ። ልበላ ብቻ አይደለም የተፈጠርኩት፣ እግዚአብሔር ባረከኝ። በቃ አረከኝ፣ ቤት ያለቀ አረከኝ። ብዙ ሰዎች ስብሰባ ሲጠርተውኛል፣ ቤት ያለቀ እግዚአብሔር ባረከኝ። በቃ ይጸልያል፣ ትሄዳላችሁ፣ ደግሞ ልጄ ተመረቀ፣ ሀሌሉያ፣ እግዚአብሔር ባረከኝ፣ ደግሞ ወለደች ልጄ፣ ሀሌሉያ ደግሞ እህቴ መጣች። ሲደግ እግዚአብሔር ህይወታችንን የጠራው እመኑ ለህዝብ በረከት ነው። እንደሱ ካልሆነ ላይፍ ቦሪንግ ሊጣፍጥ ይችላል እንጂ ይመጣል። አልጋ ለውጥ ሊኖር ይችላል። በገዛጅ በሞተር የሚነሳል አሉ ወገብ የሚያክም ሰላም ነው ልቀጥል የሚያክም ወገብ የሚያክም እግር የሚያክም አለ ብለው ወሬ ሰምቻል። እኔ ገና ላየሁትም ላይ አሁን ሰው ጋር እየተደራደሩ እግዚአብሔር በዳዊት ህይወት ውስጥ የጠራው ለህዝብ እንድትሆን ነው። እና ሂድ ወደ ጦር ሜዳ እቃ ይዞ ምናምን ጦር ሜዳ ደረሰ። ሲደርስ ዳዊት መጀመሪያ ከራሱ ጋር ታግሎ አሸነፈ።
አትችልም ሁሉ ጊዜ ስሙኝ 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 አንድ ልጅ ዛሬ ደውሎልኝ ነበር ያን የቄስ ልጅ ነው እና እዚህ ሀገር ያለ እሺ የሶፍትዌር ኢንጂነር ሆኗል እና ካፍ ብሏል እና ሲያወራኝ ልክ ያወራኝ ያለ በፍጹም እዛ ላይ እንዳትቆም አልኩት የሶፍትዌር ካምፓኒ ባለቤት ለመሆን ራስህን አዘጋጅ አልኩት አሜን አሜን ሃሌሉያ አሜን ወለየ ስለሆነ እሱ እንኳን ይሆናል እኔ ልባቸው ሃሌሉያ ልጁ እንዲጨምርና ወደዚያ ከፍታ ሊወድ ያን ደግሞ ለእግዚአብሔር እንዲቀድስ ይሆናል በርግጥ ይሆናል ልጁ ስለዚህ ምንድነው ለላችሁ የምፈልገው የእግዚአብሔር ዳዊት በህይወቱ ላይ እግዚአብሔር ሊያደርግ የፈለገው ወደ ግቡ እንዲሄድ ነው ወደ ግቡ ሲሄድ መጀመሪያ ያገኘው ሰውዬ ከራሱ ጋር ታግሎ ከሰውዬ ጋር ከመገናኘቱ ግን ከራሱ ጋር ታግሎ ራስን ማሳመን እኔ የተፈጠርኩት ለበረከት ሊሆን አራት ዳቦ ሽወችን ያበላ ጌታ እኔን ቆርሶ ለሚኒወር ያረከኛል ስለ ግንብ ቤት ስለ ፎቅ ቤት ብቻ ትጸልዩ ህይወቴም ለህዝብ ሚሊዮኖች እንዲዳረስ በዱር አምላክ እግዚአብሔር አደባባይ ነው የምንኖረ እንዴት ወደዛ እንደርሳለን እግዚአብሔር ቸር ነው ወይኔ እንዴት አድርጎ እንደተማር እኔ እግዚአብሔር ይወቅ እግዚአብሔር በህይወታችን ሊያደርግ የፈለገው አንተ ለሚሊዮኖች በረከት እንድትሆን ዳዊትንም ህይወቱን እንዲያደርግለት የፈለገ ለሚሊዮኖች በረከት አዎ ለሆነ ይችላል ብሎ አመነ መጀመሪያ ይሄን ማመን ይጠይቃል እኔ ለበረከት ሆኖ ይችላል መንፈስ ቅዱስ በውስጣችን መጥቶ እኔ ያኝን ጨፈንኩ ማለት ሰማይ ተነቃቀው ማለት ነው እንዲህ ያልኩ ማለት በቃ ሰማይ ወጣሁ ማለት ነው ያ መንፈስ ምን ያሳይሃል አጥተረኝ ከፍታ አሜን ከፍታ አሜን በስማ አይኔን ከጨፈንኩ እኔ ከፍታ ነው በፈለገ አሜን አምልኮ እንደዚህ ድግ የሰፈፈካሉ ሄድኩ ማለት ነው እሚታየኝ ከፍታ ቁልቁል አይታየኝ አሜን ያ ከፍታ ደግሞ ለእግዚአብሔር መቀደስ እንዲታይ አሜን የብዙ ሰው ችግር ለብዙ ሰው ከፍታ ማየት አይችልም አንዳንዱ ደግሞ ተማሙቶ ከፍታ ቢያገኝ አፍኜ ልብላ ነው የሚለው ወይ ወገብ ያምጣል ወይ ጆሮ ያምጣል አፍነበት ይዘው ምን ይመጣል ብለህ ወይ ጆሮ ላይ ታምጣል ለላይክም ትለቀዋል ወይ እግር ላይ ያምጣል ታችም የሰማችሁ ነው ደግሞ ሰው ለእግዚአብሔር መሆን የሚጀምረው ሀብታም ሲሆን አይደለም ያ ከስሩ ብር ካልጀመራችሁ ቅርጭም ማለት ያዛችሁ ያው ቅርጭም ያረጋል እንዴ ደስ ይላል ለእግዚአብሔር መሆን ስለዚህ ብቻ አይደለም በጠቅላላ ባለን ነገር ላይ አሜን አሜን ሃሌሉያ አሜን እንደ ንሱስ መገለጥም ትንቢትም የሚጠብቁት በቃ ራሳቸው ለህዝብ ሆናለህ ሚል መስዋዕት መጠበቅ ያለባት እግዚአብሔር እኔ ውስጥ ያለው በሽታ እኔ ውስጥ ያለው ችግር እኔ ውስጥ ያለው ምናምን ይሰብረዋል በእኔ ህይወት ውስጥ ታላቅ በረከት ይፈነዳ አሜን ለሚሊየን ህዝብ ሆናለሁ አሜን አሜን ሃሌሉያ ትንሽ ነገር አባሩ ከዱቋናት አሜን እግዚአብሔር ዳዊት ስታሊቱ ከጨመረበት በኋላ ያደረገውን ተመልከቱ ያን ከጀመረ ለህዝብ በረከት እንዲሆን ነው እየገፋው ያለው ታዲያ ያን ካስቀመጠለት በኋላ ለክሱ ሲያምን በቃ ይችላልው እኔ ለህዝብ በረከት ልሆን ይችላልው እኔ ይሄን ዛሬ ጀመርኩት እንደማሰል ልጅ ሆኜ ያመንኩት እምነት ደርግን ገጥመዋለሁ ብዬ ነው ደርግን ገጠምኩት ትንሽ ልጅ ሆኜ ሰው ሁሉ ተከታማ ወጥቶ ገጠምኩት ደርጉ ተንበርክኬ ገጠምኩት አልኳችሁ አይኔ ከጨፈው ደርግ የለ ካድሬ የለ ቀብሮት በቃ የለ ክርስቶስ ነው ሃሌሉያ የምንለው ነበር የፈራሮ አይሆንም ነበር አይኔ ሲጨፉ ድግሬስ ይወርዳል አይኔን ገልጨ ሳያቸው ፈራቸዋል በመንፈስ ሲሆን ይወርዳል አሜን ሃሌሉያ እግዚአብሔር ህይወቱን ይሰራ እንደሚችል አወቀ አመነ። በሪሁን የብዙ ሺዎች አባት ነው።
አባቴ ቢያጥረኝ እናም እድሜ 23 ቢሆን ቋራ ይሽዋል። ሃሌሉያ ሃሌሉያ አሜን። ስለዚህ ምንድነው እግዚአብሔር ከሰው ጋር ሲመጣ መጀመሪያ አንተን ምን ይለዋል መስል ትችላለህ? አሜን። እሱን አሳምኖ ነው የሚጨርሰው ሰውየው። አንተ ትችላለህ። ምን ዳንናል እኔ ባንተ ውስጥ ሥራ ሰራለሁ። አሜን። ለስንት ሰው የሚሆን ሥራ ለስንት ሰው ነው የምትለው ጋይስ? ሲፈ ስንት ሰው ነው የምትፈልገው? ሚሊየን። ሃሌሉያ አሜን። ለምን ታሳንሳለህ? ሚሊየን እግዚአብሔር ማርከው። ሚሊየን ሚሊየን መፈወስ ሚሊየን ለበረከት ማድረግ አንተ ሳትሆን ማን ይችላል? እግዚአብሔር። ባንተ ውስጥ እግዚአብሔር በልጅነት የጠራህ እግዚአብሔር በህይወት መስራት የሚፈልግ ወደዚህ መንፈስን ማስገባት ሚሊየን ይጠራል። ሁለተኛ አደገኛ አደረጃጀት የአደረጃጀት ኦፊስ ወንጌል መስበኮች አይደለም። አደረጃጀቶችን ከሰረ ደግሞ እግዚአብሔር ይሰጣል። አሜን በል። አሜን። ሃሌሉያ አሜን። ፈውሶች ታላላቅ መገለጦች አሜን። ለምን ታሳንሱታላችሁ? አሜን። ያች ያ ነብይ ምን አለ መሰለ እንዳታሳንሻል እሱ መንፈሱ ሰማይ አይደለም እንዳታሳንሽብኝ እሷ ምን ይዛ ተመታለ 19 ብቻ እንጂ አርገጠኛ 19 እና 13 አይ ብቻ እግዚአብሔር ስሙ ወደኛ ኦሬዲ መጥቷል። አታሳንሽው። አይ እንደ ኮረኔ እንደ ኮረኔ ነው እኮ መጣው መንፈሳችሁን ከፍታችሁ አሜን አወጡ። አሜን ሃሌሉያ አሜን። አሁን በመንፈስ እኮ እየተናጠቅን ያለን አሁን ክላስ ጂኦግራፊ እያስተማርኳችሁ እኮ አይደለም። አንዳንዶቻችሁ ስታይል ፊዚክስ እንትን ክላስ እንደሚቀበል ነው በመንፈስ የምትናጠቁ አይደላችሁ። ኮረኔል ኮረኔል መስላችሁ አመጣችሁ ነው በመንፈስ መናገር። አሜን ሃሌሉያ። በመንፈስ መገስገስ። አሜን። ስታይላችሁ የፊዚክስ ስታይል ነው ያ ክላስ ነው። በመንፈስ መናገር። አሜን ሃሌሉያ ሁለተኛ ስቴፕ ሄደ እንቅስቃሴ ጀመረ። ይቻላል በቃ ይቻላል ይቻላል ሲያ በረዶ የሆነ ህዝብ ነው። ወደ ኋላ ልመለስላችሁ ይሄ በረዶ የሆነ ህዝብ ነው። በረዶ በረዶ የሆነ ህዝብ ፍርሃት የበረደ ፍርሃት በፍርሃት ታጭው አይቻልም። 40 ቀን ምጥላ የነበረ ህዝብ መካከል ሙቀት ይዞ ገባ። አሜን። ምንድነው አላ ይቻላል። አሜን። ምንድነው አላ ይቻላል። እኛ እኮ እስራኤላውያን ነን። እግዚአብሔርን ነው የምናመልከው። ሕያው አምላክን ነው፣ ዘላለማዊ አምላክን ነው። አንተስ ሲሉት እኔም እሱን ነው። ታዲያ ይሄ ሙቀት ከየት አመጣኸው? መልሱ ምንድን ነው? የእኔ እግዚአብሔር ሌላ ያለ የእኔ እግዚአብሔር ለየት ያለ አሜን። የእኔ እግዚአብሔር በችግር ላይ መልስ እንደሚሰጥ ወገቡን የሚፈታው ኩ አይቻልም። ወይኔ 40 ዓመት ሙሉ እንደ ተንፈቀፈቀ ይቻላል። ዳዊት መጣና ይቻላል ይቻላል የሚባለው በችግር ላይ ነው እንጂ በመልካም ሁኔታ ላይ። አሜን ይቻላል አሜን። የእግዚአብሔር በመልካም ነገር ላይ መልካም እንዲጨምር አይደል? ጥሪ ማለት በችግር ላይ እኔ ለሱ ላይ ተፈጠርኩት። አሜን። በህይወቴ አልጋ ባልጋ የሚባል ነገር አላውቅም። ችግር ጋር ከታከታ ላፈርድም ያምጭ ወደ በጎ ቀይረዋል። አሜን። ሲያለ ወደ ሰው ሲመጣ ጎብኘኝ ስትሉት ችግር ነው ፊትሽ ላይ የሚያቆመው ምን አድርገው ይለዋል በለውና በረከቱ ሰርቆ። አሜን አሜን።
ሀገር ላይ ምናምን ላይ አደጋ ላይ ህዝብ ላይ ሂሳቡን ሰጥቶ ካለቀ ይችላል።
አደገኛ ቁርስ ነው ቡና። አንድ ጊዜ ወጥቶ የሚያቆም አይደለም። ሁሉ ጊዜ በማለዳ ክፋት ይለቃል በሰው ልጆች ሁሉ ላይ። እኛ ደግሞ አንቴ ላይ ያለ ምህረት ከመቅደሱ ደግሞ እኛ ደግሞ ምህረት ሰብሮ ቤት ውስጥ ቤንች አቋቋቸዋል አፈርተድ ነው ለተ ወንድሞቹ የሰበሩት አቦቱ የሰበረው ጓደኛው የሰበረው ወዳጁ የሰበረው ያገራቸው መንግስት የሰበራቸው አፍርድም ያምጣቸው ጓዳይ ተቀምጧል። ዘላለማዊ የሆነ መገለጥ ሊያመጡልን የሚችሉ የተባረኩ ሰዎቻችን በሙሉ ማይሆን ቦታ ላይ ተቀምጠዋል። እና ዳዊትም እንዲመለስለት ነው የፈለገው። ዳዊት መስመልሰጣ አልመለስም። ሃሌሉያ ሃሌሉያ በንግግር አልመለስም። አሜን። ሃሌሉያ። ጥሎት ኤልያዱ መንፈስ ይዘሽ ወይ አለቀ ወይ የብዙ ሰው ችግር ነው። ወይ ይሰበር ይቆል ማን ይሰብራል? ሰው ይሰበር ነው ራሱ ይሰበር። ወደፊት ነው። አሜን አሜን። ሃሌሉያ። እኔ ወደ ከፍታ ያለ አሜን። እኔ ወደ ደስቲኒ ያለ አሜን። ሃሌሉያ። እሱ ቤንችን ያረግኩ እንዲህ በሉስ እኔ ከሚሰበረው ወገን አይደለሁም። እኔ ከሚሰበረው ወገን አይደለሁም። ለእግዚአብሔርም ለሰውም ነው የምትሉት። በመንፈሱ ናችሁ ነው ማካታ። እጃችሁን አንሱ እንደዚህ ከኔ ጋር ሃሌሉያ። አሜን። ብራዘር እኔ በሉ እኔ ከሚሰበረው ወገን አይደለሁም። ከሚሰበረው ወገን አይደለሁም። ወደ ግብ እንሄድ ተቀመጠም ሲባል ተሰበርኩኝ ይላል። ቁምም ሲባል ተሰበርኩ ይላል። እንዴት በሽተኛ ሰው ተሸክማችሁ እንደምትሄዱ አንዳንድ ቦታ ይገርማችሁ። በሽተኛ በቃ ሰበርኩኝ ይላል። ዘግተው ትሄዱ በቃ አለቀ የኔ ነገር ይላል። ይህስ ጋር ምን ይደረግ? ምን እንደሆነ አላረጋም ለት አልነግረዋል። ሃሌሉያ አሜን። ኢየሱስ ጌታ ነው። አሜን። ይህን ጥበብ የሰጠን ጌታ ስሙ ይባል። አሜን። አላ አለፋ ኤልያብ ቻው። ምክንያቱም መንፈስ ቅዱስ ይሁን ተሰበራችሁ አይደል? ታነሽ አሜን። ቆስ አርጎ ምን እንደምታረግ ነገር ይገርማችኋል። አንዳንዴ እንድትረሱት አሜን። ኤልያብ ኑር፣ ገረዝጊ ኑር፣ ኩልቻይ ኑር፣ ደምሴ ኑር፣ በለጡት ኑር፣ ደመቁት ኑር። ኦኬ ቅርታ እሱን
ነው ረስታችሁታል። ኪቲ ትኖር ቢቲ ትኖር እዚ ትኖር ዞር አሜን። ኮሚቴ ስብሰባ፣ የፓርላማ ስብሰባ፣ የምስ ስብሰባ የማይሆን ዞር አሜን። ቀና ከሆነ ሃሌሉያ አሜን። ካልሆነ ዘመናችን ነው የቀረን 80 አመት ነው። ወር ማለት ሳምንት ነው እዚህ አገር ጁ ብሎ ነው የሚደርሰው። ቢልም ስላለ እንደሆነ እኔ አላውቅም። ዘለው ሃሌሉያ አሜን። ከቢል ጥያቄ በላይ መኖር ነው ያለበት። አሜን። ከቢል ጥያቄ በላይ አሜን። ቢሉ አካውንታችንን ምንድነው አካውንታችንን ያነጋገር። ከቢል ጫና በላይ መኖር አሜን። ብዙ ሰው በቢል ስቃይ ነው። አሜን። ካሉን ኖሮ ያለ እግዚአብሔር ከቢል በላይ ማኖር ይችላል። አሜን። ድርሰት ከዛው ዘላን እንትን ስቴትመንት እንደምን ሄ ወረቀታችሁን ስቴትመንት ነው ይባል ይወርድ በኋላ አጣጣዋል ድርሰት እንዲቀር ስቴትመንት። አሜን። ሃሌሉያ አሜን። እሺ፣ ስለዚህ አሁን ዳዊት አለፈና ሄደ ሁለተኛ ንግግር ጀመረ። ሲጀምር ሰው እንደገና ተነሳ። ያ ወሬ የጋለ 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 ሙቀት አመጣ ገሩ ነገሩ። እማም ጋር ደረሰ ሰው ልቀር። እስቲ ይምጣ አለ። ይምጣ ውሪና አንቺ አለ። አንደኛ እድሜ አይፈቅድም። ፊዚካል ህፃን በጦር ጠበብት በጦር ጥናት ደረጃ ምንም ብትሆን አይደለም። ሁለተኛ የጦር ልምምድም የለም። እድሜ የማይፈቅድም የጦር ልምምድ የለም። ወደ ቤትሽ ተመለሻል። ምን ተመለስ። ብዙ ሰው ንጉስ ጨብጫለሁ በቃ ሂጅ ሰፈር ነሳሁል ምን እንደሚመስል ጨበጥ አወራ። እንዲያውም ያላላቸው ያላለው ቡና ጠጣ ብሎ ነበር። እኔም ቢያልኩ ነበር። ብዙ ሰው ቢሰማ ታዊት ግን ግቤ አንዳንድ ሰው ቤት ከሰራ በቃ ጨረስኩ ይላል። ታውቃለች ቤት ከሰራ በቃ አለቀ ግቤ ይላል። ምን ያልቃል? ይህ መቤት ወፍ እንኳን ቤት አለ። መኪና ከገዛ ሶስት ከገዛ በቃ ይሄን ያረገ በቃ ይላል። እሱ ነው ዳዊት ግን መጨበጥ ንጉስ አይደለም ግቤ። ምንድን ነው ግን ጎሽ ኤልሳ ጀት ናት። ሀሳቡን ማስቀየር ማለች። ዳዊት ምን አለ መሰለህ? የልብ ስፋት የሚባል ነገር አለ። በጥንቃቄ ስሙ። የልብ ስፋት የብዙ ጴንቴ ችግሩ ቆሽቱ ጠባብ ነው። ቆሽት መጥበብ የሚባላል። ይኸው በወር የአስር ሺህ ብር ስራ ከተቀጠረ ካገኘ ሰውን በቆረጣ የሚያል አስር ሺህ ብር ከደረሰ እኮ ነው የምነግራችሁ። በወር ቸርች መምጣቱን ያቋርጣል። ባይብል ስተዲ አይገኝም። ጸሎት ፕሮግራም ላይ አይገኝም። እና ስንት ጊዜ አንድ ጊዜ መጣ። ምን ነው ቢዚ ሆንኩ ራሱ ሳንቲሙ እንትን አርጎት በቃ ጉድ አፍልቶበት መቶ ተከመረበት በቃ ራሱ ሰማይ ይሰቅላል። ቆሽቱ ጠባብ ነች። ቆሽተ ጠባብ ዶክተር የእይታ ጠባብ። አንዳንድ ደግሞ አንድ ጊዜ ትንቢት ከተናገረ በቃ አለቀ። ቸርቹን አስረክም ይል የሚለው አንድ ቀን ከሰበከ እንደሱ ነው። ብዙ ሰው ቆሽቱ ጠባብ ፍጥጥ ብላችሁ ስታዩት ቆሽተ ጠባብ ነው።
አንዳንዶቹ ጸልይልኝ እግዚአብሔር ባርከኝ ይላል። ማረግም ነው መናገራቸው ጸልይልኝ እግዚአብሔር ባርከኝ እንደዚህ ሆኗል ደሞ እዚህ አድጃለሁ በቃ ደሞ ሞር እንዲባርከኝ ይለኛል። ና እሺ ብቻ ግቢ ነው ቆጭ ወይ ቆጭ ቸርች ውስጥ ትገኛለህ? አዎ። ምስክርነ ቡድን ውስጥ አለ? አዎ። ጸሎት አገለግላለሁ? አዎ በደንብ አገለግላለሁ። እገኛለሁ በሙሉ። አንዳንድ አልገኝም ቢዚ ሆኛለሁ ስራ በዛብኝ እና ግን እግዚአብሔር እንዲባርከኝ ጸልይልኝ ይላል አይደል? አይዋለሁ ደግሜ አይዋለሁ ደግሜ አይዋለሁ እጅጭንና አንተ ቆይ አንተ ላይ ሆነ እጅጭንና እንደማረብ ተቀላችሁ አይገኝማ ቸርች ለብስተዲ አይገኝ ጸሎት አይገኝ ጾም ላይ አይገኝ እጅጭንና ጌታ ሆይ ተዚህ ወንድም ጋር ባስተር ሽብሩ እየሰጠው መንግስተ ሰማይ እንከናኝ ከዚህ በላይ እንዳጨምርበት ይጨርሰናል አያሽ ቢገባ ይጨርሰናል እንዳጨምር ባስተር ሽው መንግስተ ሰማይ እንከናኝ ምን ላደርገው ይችላል ታዲያ ጨምርለት ይችላል እንዲጨርሰ አይቻል ቸርች ሻርፕ መሆን አለበት መገለጥ ምናምን ስቃይ ውስጥ ማልገባም እኔ በቃ እጪ ገብቶ በዚህ ለዚህ ቡራኬ ማይሰጥ ማሰጥም ቡራኬ በጸሎት ቡድን ካልተገኘ ጾም ላይ ካልተገኘ ባረከኝ እግዚአብሔር ቆሽታችሁ እንዲሰፋ መጽሐፍ ቅዱስ ተማሩ። አሜን። መጽሐፍ ቅዱስ ባህሪ የሰው መንፈስ መለጠጥ። አሜን። የሰው መንፈስ ይለጥጣል እግዚአብሔር። አሜን። ፓስተር ሽብር ምን አለ? ኪኒና 100 ሺህ አለ ሚሊዮን ይባላል ካላወቃችሁ ጽፌ ላሳያችሁ የማላቆ ሞሬ ነው ሰማው ቆሽት ጠባብ ከሆነች እግዚአብሔር እንዴት አርኮ ይምጣ? ዳዊት ግን ምን አለ መሰለህ? ንጉስ መጨበጥ አይደለም ግቤ ምን ይታያል ሰፊ ጉዳይ አሜን ይታያችኋል እንደሱ አሜን ይታያችኋል አሜን ለሻገር የሰማኸኝ ነው ይታያል ከሰኛ ጋር እህ ፓስተር ያለው ቅድም ወልዲያ ጋር እንትን በድንጋይ መጡ እና በድንጋይ ብራምን ይመጡ ነበርና ግብዳ ድንጋይ አነሳና አንዱን ቄስ የሚቀርበይ ቄስ ነው በጣም ጠጋ ብሎ ወደ ዱርዬ ነው እንግዲህ ያው ዱርዬ ቢሆን ነው እንጂ ወደ ካርዱ በምን በሚያክል ድንጋይ ፊቱ ላይ ዙክ ጥማረው ድብሽ በቃ ዘው ይደብደቡን ተረባርቦ ተያዘለት ምን ተደረገ ሽብስ ተቀዶ ተቀመጠ ሐኪማ ያክማል ይባል ሐኪሞቹ ማጨሙብን በቃ እና እዚያ ማታ ለምን አንድ ክርስቲያን ሐኪም ተፈልጎ ስትሮስ ቤት ለቤት ተተመጠመ አሰረ በቃ እንዴት ተደርጎ ጉዳት አይሰጠውም ይላሉ ቡዋል ተቆረጠ ምናምን አሉ ተተመጠመ ቁጭ አለ ማታ እና አሰር ቤት ውስጥ ቁጭ ብለን ወሬ ጀመርንና ምን ታየ አሉት እንግዲህ ቀልድ ፈለኩ እንግዲህ አለቀ ችግሩ ቀልዳ ማረኝና ግን በድንጋይ ስትመታ ምን ታየህ? መልአክ አየህ? ጌታ ኢየሱስን አየህ? ያየው ምንድነው? እንግዲያስ እንበል እኔ አረንጓዴ ቢጫ ቀይ ሐምራዊ ነው ያየው እዚያ አንዱን ማለ አጎቱ ነው ለሱ አጎቱ እሺ ወደ እኔ ሃሌሉያ አሜን አያችሁ ተሻክሮ ምን ይታያል ሰው አረንጓዴ ቢጫ ቀይ ያለ እንዳይደኝ እሺ አሁን ዳዊት ምንድነው ፊቱ ላይ የሳውል ፊት ሳውልን መጫብጭ የመመለስ አይደለም ግቤ አቤት ኮንፊደንስ አቤት መንፈስ ቅዱስ ኮንፊደንስ አሜን እኛ እኮ ተቀጥቅጠን ቀረ ፍርብያ ተፈራፈርን በኋላ ወደ ግቡ አሜን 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 ተፈራፍሮ መቅረት በእንዴነት አይደል እግን መድረስ አሜን ዳዊት ንጉሱ ምን አለ መሰለ ሶስት ነገር ነካ አንደኛ አልመለስ ቁርተውቅ ልትመለሰኝ አትችልም በጦር መመዘኛ ሂሳብ በሲቪ ምናምን አማካይ አትመለሰኝ ምክንያቱም ባላጋራ እዛ ያለው ጦር የተለማመደ ብረት በብረት የሆነ ችግር ነው። ጠቅላላ ግንባሩ ብረት፣ ጆሮ ብረት፣ እግሩ ብረት፣ ወገቡ ብረት፣ ጠቅላላ ብረት የሚባል ችግር ነው ፊት ላይ ያለው። እሱ ደግሞ እድሜው ብቁ ነው።
ገለባ አሜን አሜን ቃል ያለ ጥሩ አሜን እግዚአብሔር ከእናንተ ጋር ሲሆን አሜን ያ ችግር ገለባ አሜን እስኪ ችግራችሁን ባካችሁ ይቱና ገለባ ለበሉት ገለባ አረ በሉ ባካችሁ ገለባ ነው አሜን አው ለክ ነው ንጉሶ ይያልካው እኔ ልምምድ አለኝ አለ አንደኛ ልምምድ አለኝ ምን ልምምድ አለ ሲለው እኔ አንበሳ ገብኝ የትለበ አሜን ምን አንተ ውሪ አይደለሽ እንዴ በምንሽ በጭ እንዴ አንተ ምን እየካፈሰ ተመታል ድብ ምን መላ ነበር አንተ አው ምን ማን ይመጣ ነበር አንተ ለውሪ በክሲ እግዚአብሔር አሽመታ ነበር ነው እንዴ? አሜን። ወዲ እግዚአብሔር ማንንም አይልከም። አሜን። አሳይ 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 አሜን። አሳይ አሜን። ማንንም እግዚአብሔር ታቀላችሁ ከልጅነት ጀምሮ ካጠገብ ይጠፍቶ አቀም አሜን ቋስን ቆየ ለጫጎት ቤት ቤት ሳገረክ ቋስ ጨዋታ መጥቼ የቤት ለቤት ተቀላለ መሪ ከተማው በተቀላለ መሪ እና ቋስ ጨዋታ ብዬ መጥቼ ፕሮግራም አለ ሲባል ተሉንት ለቤት ትርክትር ጋርኬ መጥቼ ግብት ስ ይሁን ይወጣል አሜን ሃሌሉያ ሻት ወኝ አገልግል የስጨርስ ደሞ ወደ ቦታ ወደ ጨዋታ ጸሎት ነው ብሎ አይጨፈነ ሳረክ ጅቡ በየሰማይ ሃሌሉያ ቃርጌ ሲያልቅ ወደ ጨዋታ ይመለስ መታጠለ ቤት ሲገባ ከች ጂሰስ ወዳን ሳልጸልይ ምንም ሳላረግ ሳድግ ደሞ መኪና ስነደቅ ሳረክ ሃሌሉያ እኔ ጌታ ስም ይባርክ ሰው መጫን አልወድም በመኪና ሲል ረጅም መንገድ ምክንያት ረብሸዋለሁ እኔ ሰማይ ጁብ ብሎ ይበታለኝ ኢየሱስ እነሱ ጌታ አንቺ ልጅ እየሰማሽ ነው ኢየሱስ ክርስቶስ አይንቅም አሜን ለሊትና ቀን ህፃናት ብንሆንም እንኳን ይመጣል ልክ እንዳልኩት አንቺ ጋርም እንደዚህ ሆነ አንቺ ልጅ
አልችልም መየደቀው ጁ ማይዞሽ አላለም ጭልም ንምሲ ጁ ይወድቃል ይለኛል አልወደቀም ይወድቃል ስለምን ይበታ እሱ ሄዳለሁ ትንሽ ቆይቼ ይወድቃል አንደ ዘመርኩ ነው መሰረት ይሆናል ጌታ ወጀቡ ቢበዛ ጋየለ Tonight.
እሰይ ምን ያሸልልሃል? እግር ለማጠብ እኮ ነው የተጠራው። አሜን። ተቀባ ማለት እግር አጠበ ማለት ነው። አሜን። የኔ ትርጉም ማብራሪያው ጠልቃችሁ ትሄዱ ኋላ ፈታላችኋል። ስትቀጠቀባ በቃ ህዝብ ልታገለግል ጫማ ማጠብ ማለት ደግሞ እግዚአብሔር ያሳያችሁ።
አሜሪካ እንኳን ደህና ነው። ከዳው እዚህ ነው ተገኘ መሰለኝ። እኛ በረባሶ ይሻላል። ስለዚህ ዳዊት በትህትና ሲቪውን በማቅረብ በክተራ ያለው ሲቪው አቅርቦ ሳውልና ሳሙኤል ሳውል ብድግ ጋር ከመጨ በደቃል ይሄንን እንደምዳለህ። አዎ ዳዊትም ደግሞ አዎ ለበጌ ተጠነቀቀ። አሁን ደግሞ ለህዝቦች አሜን። ለበጌ ተጠነቀቀ። ሃሌሉያ አሜን። እግዚአብሔር ወደ ሰው ሲመጣ የጭንቅላት ለውጥ ነው የሚያደርገው። አሜን። በዛው ባሮጌ ጭንቅላት ባሮጌ አቅም አዳ ኖ ጭንቅላት ለውጥ። አሜን። ሐዋርያት በነቢያት መሰረት ላይ የማይንድ ለውጥ ነው። በተደናቆረ ጭንቅላት እግዚአብሔር ቃል የማይንባብ ትህትና ባለመዱ ሰዎች ላይ ደም ነፍስ ሲሆኑ ግር የሚሰው ላይ እንኳን እግዚአብሔር ካምፓኒውን ካንተ ጋር ዲል ያደርጋል። ፍትህ ብሎ ሲመሽ ተረጋጋ። እናንተ ኦፊስ ውስጥ ቁጭ ብለህ ስራ ልትሰራ ይችላል። ሃሌሉያ ሃሌሉያ። ምንድን ነው በተጋጅ ያለው ሰው ተረጋጋ። እሺ የዛሬው ስብከት ከዚያ ሳውል ምን አለው መሰላችሁ? አደገኛው ውስጥ ልንገባ ምን አለው መሰላችሁ? በቃ አለ ብድግ አለ ብድግ አለ ሂድ ግጠመው። በዚህ ልምምድ ሂድ ግጠመው አለ ግን ተሸንፋለሁ። ሁለተኛ እኔን ከመስልክ ይበቃሃል። እኔ ደረጃ ከደረስ ይበቃሃል። እየሰማችሁ ነው? ይሄን ችግር ስታልፉ የብዙ ሰዎች ችግር ስሙ፣ እናንተነታችሁን ማጣት። ለምን ወለየ እንደሆነ ብዙ ጊዜ እንደምናገር ታውቃላችሁ። ብዙ ሰዎች ሶስት ወር አዲስ አበባ ተቀምጠው የአዲስ አበባ ልጅ ነኝ ይላቸዋል። ከገጠር መጥቆ ምን ምክንያት አለኝ አዲስ አበባ ልጅ ነኝበት? የለኝ። እኔ ወለየ ሃሌሉያ አሜን የደሴ ልጅ ነኝ። ምን ምክንያት አለኝ አዲስ አበባ ልጅ መሆንበት? ራሴን ተቀብየዋለሁ። አሜን። መልኬን ተቀብየዋለሁ። መልክማ ያው መታወቁት ነው። ወሎ ጉዳይ ስለሆነ ችግር የለም። ሰላም ነው። ወለዮቹ ናቸው እንዴ የሚሳቁት? አቃለሁ። አምባልልች ማንነትን መቀበል። ቁመቴ ተቀብየዋለሁ እንኳን አረዘ። ምን ያርግልኛል? እቃለ ማውረድ ወም ተቀበለው። ደሳላል ሰዎች በጣም ተደሰቱ። ልቀጥል? ሰላም ነው። አዎ እንዲያውም ጥሩ ናቸው። አጠራጥሬ ያሉት አይደል? ምን ያደርጋል? አባባ ጀን ወይንም ያውቅ አባባ ጀን ወይንም ያውቅ ሶሰው ወንድሽን ታካለሽ ስለ
አባባጀን ሆይ አጭራጭ ልክ አንተ ነህ እኔ ነኝ ክሩ አረ ያስን አባባጀን ሆይ አጭራጭ ግን ኦልሞስት 50 አመት ነው ኢትዮጵያን ይገዙት 50 አመት ካልጋውራሽነታቸው እንትና ማን ነው ኮሎኔል መንግስቱ ሚያቃቸው ሲሳቸውን የሚያቀ ምንም እኮ ሰው እኮ አላወጣ አላየሁ በቴሌቪዥንም በቴሌቪዥን በአካል ግን ኮርኔል መንግስቱ ነበር አጭር ናቸው እሳቸው ሌላ ረጅም ናቸው ያሉት አሁን ያሉት ሙሉ ረጃጅ በቃ ይኸው አጭር አላቅም ፈለጋችሁ እናንተ ለትሩ ትችላለህ አላቀም ይሄ ጠቅላይ ሚኒስትር መለሴ ነው ማጭር ናቸው ያው ምሳቸውንማ ቦዲ ጋርዶቹ ይሄ ሲሰናበቱ አንዳንድ ጊዜ ኮታቸው ልጅ ምትታየው ሌላ አጭር ናቸው እኔ ኢትዮጵያ ነው 20 አመት እንግዲህ ምን እንደሚደርስ እዚህ አሁን የሚያቀርብ እስካሁን 20 ብለን ስለዚህ በቃ እነሱም ባይኖሩ እኔ ፈሪውን በመጀመሪያ ወደድኩት መልኬን ስወደው ቁመቴን ስወደው ስራዬን ስወደው ያለውበት እንትን በስማ ደስታ በደስታ እንደውም ሰው ጥሩ ሆኖ ካየ ይሄ እኔን ይመስላል አሜን አያመኝ አያሶሪ ስቃይ ውስጥ አልገባ ምንም ደስተኛ ነኝ ሰው የሚሆንለት ነገር ያ ነው ስታረጋ ሰዎች ራሳቸውን ካልተቀበሉ የራሳቸውን ጠላት የህብረተሰቡን ችግር ናቸው የቅናት መንፈስ እና ምን ይባላል እና እዚህ ቸርች አለ ውጋ ተወደቅ ሰውየው ውጋ ተወደቅ ብላችሁ ጭንቅላታችሁ ጦሩን በከቱበት አትነክሩለት ቅናት የሚነቀለው ሰውየው ማንነቱ ሲያገኝ ብቻ ነው እንጂ ጾምቆሎት አይደለም ራስን መቀበል አንድ ነገር ነው ውበት ደግሞ ያፍጫው ውበት እሱም ደግሞ ቆጭ ይላል ከውስጥሽ አፍንጫሽ ጥሩ እንደሆነ ኩልሽ ጥሩ እንደሆነ ከውስጥሽ የምታፈሽው ነገር መኖር አለበት እንኳን አንድ ቄስ 19 ሴት ቄስ ቢያጋባሽ ከታጣጠለ ከውስጥሽ የምታፈሽው ነገር ከሌለሽ አንተም እንደዚህ የተመናጨክ ምንጭክ ያለበት የተመናጨከ ጣጣሽ ያመጣሽ መፍትሄ የለሽ በቃ ፕሬዝ ጋር እንት ይችላል ማፍጫ እንደምትጠብቅ የውስጡንም ጥበብ መጠበቅ አለባችሁ። አሜን። እንዴት ነው ይሄኛው ይወረደ ነው የሚለው ጌጁ? በገና ጋር በኩል በጃኬት በሰቡሰሪ በቅባት መውረዱ አይደለም ታታ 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 እንደምትጠብቂ አሜን ይዋፍጫ በማማ ተተማመ ኮንትራቱ 6 ዶር ከውስጥ የሚፈስ ከተር ሰላም ነው ከውስጥ አጠገባች ያለው ሰው አፍንጫ ላይ ያለሽ ከውስጥ አፍሻለሽ ወይ በል በል አላያችሁ በትል ላይ ባልና ሚስቶች 70 አመት 80 አመት ሞልቷቸው ባልና ሚስቶች እጅ ለእጅ ሊያይዙ ሲሄዱ ታውቃለህ ይመስላልሽና ያው ቻው አይታችሁ እ ያው መስላችሁ ሲቲዋ ከውስጣው ተፈሰው ተደረሁን ተፈስለታል አሁን ፍቅራል አሜን ፍቅራል አሁን ፍቅራል 70 80 አመት ፍቅራል እጇን ይዞ ነው የሚሄዱ እሷምቹን ይዘው አይናዩን ይላል ጆሮ የምታወራው እንደዚህ ቁጭ ሲል ጥርግ ያረጋችለት ቁጭ ብላ ታወራዋል እንዴ ሳጣና ሚስቱ አሁንም ታፈሳለች ሴትዮዋ
ጀርባዋን ወረድ ያለው እንጂ ፊቷን ወረድ ያለው እንጂ ውስጧ ወፍስ ጀምሯል። ስለዚህ ከሷ መለየት አይፈልግም። በፍጹም መለየት አይፈልግም። ይጠይቃል። እንደዚህ እንደዚህ ብሎ ይጠይቃል። ፍቅር ታያላችሁ። አሜን አሜን። ስለዚህ በመጀመሪያ ሰው ራሱ መከበል አለበት። አሜን አሜን አሜን። የሰክሰስ መነሻ ራሱ መከበል አለበት። ራሱ መከበል። ሃሌሉያ አሜን። ዳዊት ይሄ ሰውዬ ምን አለው? ወደ ጀስቲን ሊቀየር ነው አለው። አዎ እኔ መስለህ ይላል በጉልበት ምን እኔን መስለህ ሲለው ዳዊት ደግሞ በቃ እሱ ከመሰለ ይበቃኛል። ሳኦል ደረጃ ከደረሰ በቃ ሳኦል ደረጃ ከደረሰ ይበቃኛል አለ። ለበሰ ከሙከራ በኋላ ነው አይተው የመጀመሪያው መንደርደሪያው ተቀብሎ ለበሰ። ፈርቶም ይሁን ሳያምንበትም ይሁን የከሽ ሐሳብ መስማት ስላለበትም ይሁን እሱ ሰማይ ስለሄደን ጠይቀዋል። ግን ለበሰ የሚለው ላይ ንቁማው ሞከረ ቆይቶ ለበሰ። በቃ እንደ ሳውል ነው የምሆነው፣ ሳውል ደረጃ ላይ ደርሳለሁ፣ እንደ እሱ ነው የምሆነው። ዋው አለና ሰዎች ሁልጊዜ ሐሳብ ሲሰጡን የኛ ችግር ምን እንደሆነ ታውቃላችሁ? የሰውየውን ሐሳብ መግደል ነው የምናውቀው። ሐሳብ መስማት ጤና ነው። አሜን አሜን። ሐሳብ ሳሰማ ነው ቁርምጫ ብንመስሉ። ሐሳብ መስማት ጤና ነው። ሰምተን የሚያስኬድ ከሆነ ያስኬዳል፣ የማያስኬድ ከሆነ ቀስ ብላችሁ በጥንቃቄ ቁጭ ታረጉበታላችሁ። ካለ መስማት መስማት ይሻላል። ካለ መስማት መስማት ልምድ ያለው ይሻላል። ሳይሰማ ረብሻ ከሚፈጥር ይልቅ ሰምቶ ረብሻ የሚፈጥር ሰው ይሻላል። ልክ ሲለው እሺ አለ። ውስጡ ምን ማለት ጀመረ መሰላችሁ? ደግሞ ውስጡ ላይ ነው እንግዲህ ችግሩ። ውስጡ ዳዊት፣ አቤት። አንተ እኮ ዳዊት ነህ እና ዛሬ ግን ሰዎች አይደለም ይብሱ ሰዎች ይቆራቸው። እነሱ ዳዊት ናቸው የለበሱት ስታይላቸው፣ ላይፍ ስታይላቸው፣ ኑሯቸው የከሌ ነው። ተውት ሳውል ወደኛ እናምጣው። የከሌ ነው የሚኖረው፣ የከሌ አይነት ነው። እግዚአብሔር ዳዊት ሲል አንሰማ። ሁለተኛ አንለይም። እግዚአብሔር ላይ ሲፈልግ የሚያየው ሳውልንማ እየዘለለው ነው። በቃ ሲያየው ይሄን ነው የሚያየው፣ ሲያየው ሌላ ሰው ነው የሚያየው። እግዚአብሔር ወደ ሰው ይወለ መምጣት አስቸጋሪ። ዳዊት ልክ ውስጡ ምን ማለት ጀመረ? ኖ ፊልም ሳውል ከደስ ኩይበት ላይ ያለ ሰው ቆም ሃሌሉያ ሲል መንፈስ ቅዱስ ማለት ጀመረ። ኖ አንተ ውስጥ ሌላ ነገር አለ። አሜን። ወይኔ ውበት ነው። ሃሌሉያ። ሰዎች የደረሱበት የመጨረሻ ከፍታ ላይ እዛ ከደረስ ይበቃኛል ወደ ምትሉት ከዛ ያለፈ ያንተ ሌላ ነው። አሜን። ምክንያቱም እግዚአብሔር ይሁሱ ሀብታም ስለሆነ አንድ መሪ ሌላ የተለያየ የሊደርሺፕ ሲስተም እንዲያፈስቱ ፈቃዱ ነው። አሜን። በዳዊት ውስጥ እግዚአብሔር ጮኸ ሰማ። ዳዊት አሜን። እሱ እኮ ለብሶ እየሄደ ነው ስታይል ሁሉ የሳውል ነው። እንደ ሳውል ጫማው ሰፍቷል፣ ከምባሌው ሰፍቷል፣ እዚህ ላይ ሰፍቶታል። ጅፍፍ ነው የሚለው ብዙ ሰዎች ጎብኝ የሚሉ ምሳሌ ልስታቸው። ስራቸውን የማይወዱ ሰዎች ቦታ ላይ አይደለም። መከሌን አይተህ ነው የገባው ቦታ ላይ አይደለም። ለምን ስራ ትጠለዋለህ መሰለህ? ስራ የሚወደድ ነገር ነው። ስራ ምክንያቱም አዲስ ነገር ትፈጥራለህ ቦታ ላይ ስትሆን። ስራህን ካልወደድክ ጠዋት መስሪያ ቤት ስትሄድ ብጭ መስሪያ ቤት ወይኔ ነው ቢል ከሆነ አለቀልህ። ቦታ ላይ አይደለም።
መሸ ጭንቀት ነጋ ጭንቀት ቦታችን ላይ ሲሆን ደስታ ነው ሰዓቱን ማለቅ ማናቀው ስራችን መስራት ስራችንን ደስ ደስ ክሬት ነው የምናደርገው አለቃዬኝ አላየኝ የሚባል ነገር የለም ምክንያቱም እኛ ነና ብዙ ሰዎች ያን የተቆፈረው ስለሰው የሚሰቃዩት በዚህ ያለብሶ ደግሞ ባርከኝ ያለ እንዲታርክሽ ነው የምትባረክ ቦታችን ላይ ቆይ መጽሐፍ ቅዱስ ቦታው ላይ እንዲሆን ይፈልጋል አንገር እንገራችሁ አገራችንን ጥለን የመጣንበት ይሄ አገር ለምን እንዳደገ ታውቃላችሁ? ለምን እንደ ያደጉት? መሬቱ የተለየ ስለሆነ ሃርድ ወርኪንግ ናቸው። ሃርድ ወርኪንግ እንዴት መጣ? የመጣው ታክስ ስለሚከፍ ታክስ አንድ እሱ ከዚያ ውስጣቸው ያለው ፖቴንሻል እዚህ አገር ልጆቻችሁን ወረቀት ልከውላችሁ ያቆም ከትምህርት ቤት ልጅሽ እንዲህ አይነት ባህሪ ያለው ዝንባሌው እንደዚህ ነው የሚላል ደረሳችሁ? ህፃናት ልጆች ይልካሉ ልጃችሁ እንደዚህ አይነት ነች እንደዚህ ነች ብለው ለኔ ለመጨረሻ ልጄ በየአመቱ የሚሰጧት አዋርዳል ተግባቢ ነች ከሰው ጋር ህብረቷ በጣም ጥሩ ነው እንደዚህ ነች ብትቦታ ደግሞ ጥሩ ነች ሰላም ነች ሰው ትወዳለች በጣም ልዩ ነገር ነው ያላት ብለው ይሰጧታል እና ሲያመጡ በቃ አባቷን ነው የምትመስለው እላለሁ እንዲሁም እናቷን ይቅርታ ተመልሽ የመጭነኝ የብቻ አቋርጬ ብቶ እንግሊዘኛ ላይ ናችሁ ትብሽ እጭ በምናምን ብሎ እዚህ መጥቶ ደወለ ሃሌሉያ የሰንበት ትምህርት ልጆች ጀት ቡራኬ ሰጣችኋለሁ ህፃናት ጋር እኛ ትኩረት እናደርጋለን እጅ እየጫል እጅየጫል እሳት ጀት በሙሉ ተከተማው ትምህርት ቤት የኛ ህፃናት ሩሽ ናቸው ሰንበት ትምህርት ተማሪዎች ሙሉ አንደኛ ናቸው አሜን እግዚአብሔር የጠራ ለአንደኝነት ነው አሜን የብዙ ሰዎች ችግራቸው እከሌ ነው ነው የሚኖር እከሌ ነው ዳዊት አለ ብልጥ ነው ልክ ሲሞክረው ተንጃ ፍቅር ምዘመን ይጀምራል እንደ ሳውል ሆናለሁ እንደያ ሆነልኝ ሲያስጠላ ሲደብ ያለልካችሁ ልብስ መልበስ የሚያችሁ ሁሉ ስታስጠይ ነው የሚላችሁ ያለልካችሁ ልብስ ትለብሱ እናንተ ኮምፎርት አይሰጣችሁ ሲያስጠላ ቦሪንግ ነው የሚሆንባችሁ ላይፍ ዳዊት በቃ ቀላል ነው ዘዴው ነው ንጉሶ ወይ አብየት ይችላል አቤ እኔ የገጠር ሰው ስለሆንኩ እንደዚህ ደበኛ ልብስ ለብሼ አላቅ በሰላም አንዳንዱ ሰው በሰላም መጨረስ እየሻለ በረብሻ ይጨርሳል በሰላም መጨረስ ንጉሶ ወይ አቤ ተረከበኝ ምኑ እኔ ደበኛ ለብሼ አላቅም እኮ ባላገር በቅጠፍልቂ ነኝ እና እንዴ ያኔ ያንተ ነርሱን እንዴት ልለብስ ይችላል አልሆነልኝ ማልቻልኩት ታዲያ በምን ትጋተማለህ በጄ ምን በጄ በምን በዱላይ በምን በወንጭፌ ለምን ከኛ ዱላ ጋራ ማን አለ የሚሆን በትልቅ ነው የሚፈልጉት በብዙዎች በከሌ ነው የሚፈልጉት እግዚአብሔር ባንተ ትንሽ ባለ አሜን እኛ ሲሆን አንዳንድ ጊዜ ስሙ ሰዎች በቢሮቸው አስገድደዋቸው እነሱ ትመስላላችሁ ቢሮ ውስጥ ታውቃላችሁ የአበሻ ቢሮ ውስጥ ምን እንደሚደረግ አታውቁም ታውቃላችሁ አለቃው እኔን ካልመሰልክ ነው እኮ የሚል ተናገረን እንካል መስል ይስራጭ ኖታ ምንለው በቀሱ እንትበሱም እንደሚፈልግላችሁ አለቃው እኮ ሀገር የገደለ አካያዲ የለም አንተ መምሰል የለበትም ሰውዬ አንተ ኮኦርዲኔት ታደርጋለህ እንጂ አንተ እንትሎ መደረግን እኮ ነገር የለበትም አለቃው ሆም ማለት እኛ ሀገር ችግሩ አለቃው ሆም ማለት ተጠፍተፈሱን እንድትመስልለት ነው የሚፈልገው ወቀንደ ስስቅም እንደሱ ስበላ እንደሱ
ስሚለውን እሳቸው ዳር ያልከኝ ከተለ ምፈልግ እኛም ባግባችን ደስ ነው ማለት ልጆቻችን እኛን ካልመስል ካልብለ ሰቃይ ምናሳየው ልጆቻችን ሐላፊነት የተቀመጠንበት ቦታ እኛን እንዲመስሉን ሰዎች ምን ፈልጋው ሐሳብ ያቀርቡ ሐሳባቸው ሰንተናቸው ወደ አንዳቅጣጫ ሄዳለን እንጂ እኛን እንዲመስሉ ማስገደድ አይቻለም ሰው መጨፍለቅ አይቻለም አስገድደን አንዳንድ ጊዜ ደግሞ ወደናቸው ምን ከከላቸው ሰዎች አሉ ውበታቸው ያንከራተተናል ወለዚህ ሲል ተመስገን ቤት ያንን ሰው ወደ አይ ወለዚህ ሲል ተመለስ ይላችሁ በሾር ቤት ተከተልኩ ወደዳችሁ ታለ በመውደድ መጨነቃል ወደዳችሁት ካለቱን ወደዳችሁት ተከተሉታላችሁ ያ እኛ ጋር መገጠሙ በዚያ ሰባኪዎቹ ነን የሚመስሉት ችግር የለው መሰረታዊ ነገር ጥሪ ያላችሁ የላችሁም የሚባለው ነገር ውስታቸው ጥሪ ሳይኖረው እኔን መምሰል ከፈለገ አደጋ ነው። ጥሪው መሰረታዊ ነው ውስጥ ኖሮ የኔን ስታይል ተመክሮች ቢወስድ ምንም አይደለም ሄደት ያራከፈው ሄደ ብለ ራሱ ነው። ለኤክስፒሪንስ ይረዳው። ድምጻቸው ሁሉ ሳይቀር እኔን ነው የሚመስሉት። ስታይላቸው ምናምን። ሃሌሉያ። ሲጸልዩ አንዳንድ ጊዜ እንደው ድምጻቸው ሲጸልዩ አገኘው ይደገ ዘማሪ ተውታለች ዛሬ ነገር ላይ ወደ ሁሉ ኮንፈረንስ ነበርና አንድ ዘውኛ ጋር ተከለች ጸልያ አይስተሊ ሰማው በሩ መጣ እንዴ ልክ ስታይ ሁሉ ድምጹ እኔ ነኝ የሚመስል ችግር የለም አሁን ቄስ ሆናል የሆነ ብቻ ሀገር ላይ ምንድነው ብዙዎቹ ምንድነው መሰረታዊ ነገር ጥሪው እዛ ልጅ ውስጥ አለ ወይ እሱ ካለ ይሄ ቴክኒካል ስለሆነ በሂደት ያስተካክለዋል ጥሪው ሳይኖረው ውስጡ የኔን ስታይል ነው ይመክናል እንግዲህ ከውስጥ የሚፈልቅ ነገር ስላለ የኔን ገለል ያረከው ነው ይሄ ገለል ያ ለድጋፍ ይረዳ ኤክስፕሬስ ይረዳ አሜን አሜን ወዶ መጽፈቅና በግድ መጽፈቅ ይባላል መስሎን መጽፈቅ አንዳንዱ ካሬት ይያዝ ካሬት ይያዝ ካሬት ወሶ ይሰቃይዋል ኖ ኖ ኖ ያንተ ያደረክ ነው እንዴ ነው ሲያብሪ ባርክ ማኔጀር ሆኖ የምትፈልግ ከልጅነት ምን ወለ የኔ እንዴት ወደገሽ አውቀዋል እሱ እንደሱ ያቦ አምባ ሆሪ ሞከረ ነው ሃሌሉያ ውስጣችን ያለ እግዚአብሔር እሱን እግዚአብሔር ይባርከዋል አሜን እስቲ አንተ ጸሎት ጸልይ ካይታ እግዚአብሔር ሆይ ይበል እግዚአብሔር ሆይ ማንነቴን አሳየኝ በሱ ላይ ይደግ ስባት ጸይ በሱ ላይ እልከት ጸይ በሱ ላይ ከፍታ ጸይ በሱ ላይ ቦታዬ አምጣኝ በኢየሱስ ስም አሜን አሜን መሰረታዊ ጸሎት ለብሌሲንግ አሜን ለብሌሲንግ መሰረታዊ ጸሎት ነው አሜን መሰረታዊ ጸሎት ነው ከም ቤት ስትሄዱ አንዳንድ ጊዜ ዶክተር ብሎ ቁጭ ያለ ሰው እዚህ ሀገር እንኳን ብዙ አይታይም ይታይ ይችላል አላውቅም ብዙ ያኪም አንድ ጊዜ ሄድኩት አንድ ጊዜ ሄድኩት እኔ ያኪም ይጃል ተፈጠረኝ ይጃል እዚህ ሀገር ስመጣ ወረቀት ስጠይቃቸው ጠቅላላ በርበራ ብለው መርመሬ እንደኔ ያልቀረ ጆሮ ያልቀረ እግሬ ያልቀረ እንጂ እኔ ይጃል አቅም አሜ ባለው አለኝ እኔ ያውቀዋለሁ መድኃኒቱ ራሴን የምማዘች ስጠኝ 39 ይለዋሉ አመድ አረ እና ይሄን ሃሌሉያ እና ግን ከተስተይዱ ስታናገሩ ምን ልክ ስትገቡ ገና በፍቅር አለ መሳየስ ብለው ምንድነው ያለው ያለብህ ግዜ ወይስ የተናከርኩ ገና ላብስ ልጅ ተቆጣ ይሄ ወታደር ነበር ቦታ ፊደልሽም ልዶ ነው ታውቂያ ለሲያይ ልንቆም ያ ደግሞ ይደረኝ ነው ምራን ደባ የብሩ ነው ማለት
ካሳየችህ ለዶክተሩ ጠርተህ ጆሮዋስቲ ግን ሂሳቧን ይሰጣታል። ሃሌሉያ አሜን አሜን። እሰይ ስለዚህ ዳዊት ምን አለ? ንጉስ ሆይ ምን በለኝ? ተረከበኝ አለና እኔ የገረመኝ ሲላይ ልንገራችሁ። እግዚአብሔር ውስጥ ያመጣው ነገር ከሳኦል የተሻለ እንደ ሳኦል የማይመስል ታሌንት አንተ ውስጥ አለ። አሜን። ይሄን ያለው ማን ነው? እግዚአብሔር መንፈስ ቅዱስ ይሄን ድምጽ መስማት። አሜን። አንተ የሰማይ ነው የተሻለ ማኔጅመንት አለ። አሜን። ወጥልም የተሻለ ማኔጅመንት አለ። አሜን። ምን ታምር እኮ ተረከበኝ። እንካ በቃኝ ተረከበኝ። እግዚአብሔር የርክክ ቀናችን ያፍጥልን። አሜን። እንካ ተረከበኝ። አሜን። እና ምንድነው የምትሆነው? በራሴ እግዚአብሔር በሕይወት የሚሰራው አለ፣ የሚታየኝ ነገር አለ። እና ዱላዬን አቀብለኝ። እንዴ የአገር ችግር በዱላ። እግዚአብሔር ታላቅ ነው፣ ዘላለማዊ ነው። አሜን። ወኔ በትንሹ ሰውዬ